በነዘመነ ጉዳይ የሚያዋጣው መፍቴ ጥላት ደስ አይበለው ፋኖ ጉዳይ መንግስት ወጥዮና አቋም ለሚያዝ በተደጋጋሚ ጥረት አድርጓል ፋኖ መሪዎቹ ለኢትዮጵያ ስጋት ይሆናሉ ተብሎ አይታሰብም ይሁን እንጂ በመዋቅር ያልተያዘ ሐላፊነት የሚወስድ አካል የሌለውና የታጠቀ ኃይል በየትኛውም ጊዜ አቅጣጫውን ቢቀየር ሊጨበጥ አይችልም የመንግስት ስጋት ከጦርነት በኋላ የታጠቀ ወጣት ጦርነት ላይ የከረመ ኃይል መልሶ ችግር እንዳይሆንብኝ የሚል ነው መንግስት ከፋኖ መሪዎች ጋር ተደጋጋሚ ውይይቶችን አድርጓል በሚግባባው ተግባብቷል በተራራቁ ሐሳቦች ደግሞ ሳይስማማ ቀርቷል የትንሽ ልዩነት ዳግም ወደ ግጭት ውስጥ ገብቶ ከዚህ በፊት እንደሆነው ጀግኖች ወድቀው እንዳይቀሩ ጥንቃቄ ያስፈልጋል አላስፈላጊ ግጭት እንዳይፈጠር መፍትሄዎች ቀርበዋል የመጀመሪያው አንጋጋሪ ነው በዘመነ ካሴና ጓደኞቹ የሚመራው የአማራ ህዝባዊ ሰራዊት አደረጃጀት ከአማራ ክልላዊ መንግስት ጋር ባሉት የልዩነት ነጥቦች ላይ ተቀምጦ በረጅሙ መነጋገር አለበት ለመቀራረብና ለመስማማት የማይችሉ አጉል የተለጠጡ የፖለቲካ መልካ ከተና አካሄዶችን ለማረም መፍቀድም ይገባዋል የፌደራል መንግስቱም ነገሩን በሰከነ መንገድ መያዝ አለበት ፋኖ የተወለደበት ማህበረሰብ በከፍተኛ ሁኔታ ረፍት የተነፈገበት ዙሪያውን በሚያጠቁት ኃይሎች የተከበበና የተጨነቀ ነው በብዙ ነገር ተጎድቷል ከፍተኛ የሆነ የደህንነት ስጋት አለበት መንግስት ጉዳዩን በግትርነት ሳይሆን በብልሃትና በስክነት ሊይዘው ይገባል በኃይል ለማስወገድ ከመሞከር ይልቅ ነገሩን በውይይት መያዝ የመጀመሪያውና ትክክለኛው አማራጭ ተደርጎ ቀርቧል መንግስት አይደለም ከግለሰቦች ጋር አስፈላጊ ከሆነ ከዋት መሪዎች ጋርም መነጋገር እንደሚችል ይታወቃል ይቻገር ሌላ ሀዘን ሌላምባና ደም አያስፈልጋትም ተጨማሪ ጀግኖቿ መውደቅ የለባቸውም ነገሩን በሰከነ ውይይት ለመፍታት መሞከር ቀዳሚው መፍትሄ ነው መንግስት ሸንቆጥ ሲያደርግ ሰከን ብሎ መልስ መስጠት እንጂ ደንበር ብሎ ወደ አመጻ መሮጥ ወጥመድ ውስጥ መግባት ነውና ፋኖና መሪዎቹም ቢሆኑ ጉዳዩን በጥንቃቄ መያዝ አለባቸው ተብሏል በውይይት ፋኖ ራሱን የቻለ ተቋም ሆኖ ነገር ግን ተጠያቂነት ያለበት ከመንግስት ጋር የማይጻረር አካሄድ ያለው ሆኖ መደራጀት ይችላል አንዳንዶች በውይይት ፋኖቹም በልዩ ኃይል ስር እንዲሆኑ ማድረግ ይቻላል ይላሉ ይሁን እንጂ ፋኖ መለያው ከመንግስት ተጽኖ ስር ነጻ በመሆኑ ስለሆነ ይህንን አብዛኞቹ የፋኖ መሪዎች አይቀበሉትም ጋዜጠኛ ፋሲል ፋኖች ደጋግሞ ከልዩ ኃይል ጋር እንዲጣመሩ ሐሳብ አቅርበዋል አማራ እንዳይጎዳ ካሰባችሁም ፋኖና ልዩ ኃይሉ ተጣምረው አንድ ድርጅት መፍጠር አለባቸው ፋኖች በገንዘብ ሳይቸገሩ በቂ ስልጠና ወስደው ሀገራቸውን መጠበቅ የሚችሉበት ሁኔታ መፈጠር አለበትም ብዙ ጀነራል የሚወጣቸው ፋኖች አሉ በከንቱ ባክነው እንዳይቀሩ መታሰብ አለበት ብሏል ጠላት በዚህ ጉዳይ ላይ እሳት ያርከፈከፈ እንደሚገኝ ይታወቃል በዚያ አጀንዳ ምክንያት በርካታ ጉዳዮች ቸል ተብሏል አሁን ከዚህ የበለጡ እጅግ በርካታ አንገብጋቢ ጉዳዮች አሉ መንግስት ጉዳዩን በውይይት ለመፍታት ወስኖ ወደ ሌሎች ጉዳዮች ፊቱን በፍጥነት ማዞር ይኖርበታል ጋዜጠኛ ጌታቸው ሽፈራው በዚህ ጉዳይ ላይ ምን ያህል ስክነት እንደሚያስፈልግ እንደሚከተለው ገልጾታል የመጣ ያለው ጊዜ ከፍተኛ የሆነ ስክነትን ይጠይቃል ለውጥ በተባለ ሰሞን ሁለት ችግር ገጥሞን ነበር አንደኛው ህዝባችንን በጠላትነት የፈረጁ ክፎች ቅብዝብዝ እንድንሆን የፈጠሩብን ነው ሁለተኛው የራሳችን አለማስተዋል ነው ሁለቱ ችግሮች ያን ፖለቲካ የሚሰራበትን ጊዜ እንደዋዛ የሆነ ያልሆነውን አጀንዳ ስናራግብ ጠላት በሰጠን አጀንዳ ስንራኮት ወዲያውዲ ስንባክን እንድናልፈው አድርገዋል አሁን ሌላ ጊዜ መጥቷል የጥድፊያውን ወቅት በመጠኑ አልፈኗል አሁንም በርካታ ህዝብ በህዋት ወረራ ስር ቢሆንም ደብረሲናና ጋይንት ከተወረረበት ጊዜ የተሻለ ጊዜ አለን ደሴና ኮምቦልቻ ከተያዙበት የተሻለ ጊዜ አለን ሰቆጣና ወልዲያ ከተያዙበት የተሻለ ጊዜ አለን ደብረ ብርሃንና ደባርቅ ይያዛሉ ከተባለበት የተሻለ ጊዜ አለን ቀጣይ የውይይትና ወዘተ ጊዜያት ደግሞ ሌላ የፖለቲካ መድረክ ይፈጥራሉ በቀጣይ የፖለቲካ ሁኔታዎች እንደባለፈው እንዳይሆን መጠንቀቅ ያስፈልጋል አንደኛ ውስጣዊ አንድነት ላይ መስራት ግዴታ ነው ወንጀለኞችን ሳይቀር ፈተው እየተወያዩ ያሉት የባሰ ይመጣብናል ብለው ነው ለህዝባቸው አስበው ነው አንዳንዶቹ በሽምግልናም ወዘተ እየተቀራረቡ እየተወያዩ ያሉት በግል ህይወታቸውንም ስልጣናቸውንም ሊነጥቋቸው ከሚፈልጉት የራሳቸው የውስጥ ጠላቶች ጋር ነው ጉዳዮችን በመወያየት መጨረስ ያስፈልጋል
በሐሳቡ ተስማማህ ተስማማህ መወያየት መነጋገር ግዴታ ነው። አይደለም ከራስ ወገን ጋር ሲጨፈጨፍ ሲያወድም ሲዘርፍ አንድ ህዝብ ሊያጠፋ ከሚፈልግ ህዋት ጋር ተደራደር የምትባልበት አጋጣሚ ሊፈጠር ይችላል። ይህንን ወቅት ከባለፉት ዘመናትም ተምረን በስክነት ማለፍ አለብን። ምንም የማትስማማው ቢሆን ስሜታዊ ወንድምህ፣ ምንም የማትወደው የማይወደው ቢሆን ወገንህ ካደፈጠም ይዘይ ከሚፈልግልህ ጠላት ይሻልሃል። በተለይ በሁሉም በኩል ልዩነትን በኃይል ለመፍታት የሚፈልጉ አካላት ለህዝብ እዳ እንደሚያመጡበት ሊያውቁት ይገባል። የመንገድ የውድቀት መንገድ ነው። ለጠላት መግቢያ ቀዳዳ ነው። ህዝባችን ብዙ ፈተናዎች አልፏል። ሁለተኛ፣ በየፊናው አቀማለን የሚሉ አካላት መንግስትን ጨምሮ ጉዳዮችን በኃይል እንፈታለን ሲሉ ተደርቦ ማሟሟቅ የፖለቲካ እብደት ነው። በሌላ በኩል ኑ አሉላችሁ እያሉ አደባባይ ማስጣትም ሆነ ኑ አለውላችሁ እያሉ አደባባይ መሰጣትም ሌላ የፖለቲካ ቂልነት ነው። በሁሉም በኩል ስክነት ያስፈልጋል። የባለፈው ምቹ የፖለቲካ ዘመን በፎቶና በታይታ ታልፏል። አሁን መሬት ላይ የሚሰራበት ሰከን ተብሎ የሚታለፍበት መሆን አለበትም። በሉት ባይም ሆነ ናግጠመኝ ባዩ የእብደት መንገድ ህዝባችንን አንገት ከማስደፋት ውጪም የሚያመጣው መልካም ነገር የለም። ይህ ወቅት በስክነትም ቢሆን የምንችለው አይደለም። ከስከዛሬው የበለጠ ብስለት፣ መመካከር፣ መደማመጥ የሚያስፈልገው ጊዜ ነው። የየራስን ነጠላ ፍላጎት ሰማይ ላይ እየሰቀሉ መራኮት ህዝባችንን ሌላ ዋጋ ያስከፍለዋል። ለጠላት በር ይከፍታል። ሶስተኛም፣ ወቅቱ ለአማራ የተለየ ነው። አሁንም እንደተወረርነን አሁንም ሌላ መጠነ ሰፊ ወረራ ታቀዶልናል። አንድ ሆነን የምንቆምበት እንጂ የምንፈራረጅበት አይደለም። ያልተገቡ አካሄዶችን ቁጭ ብለን የምንፈታበት እንጂ ሌሎች በወሰኑት መሰረት በለውና ግጠመኝ መሰል የጅል ፖለቲካ ውስጥ የምንነከርበት አይደለም። ኢመደበኛ እየተባለ ሲፈረጅ በለው ማለትም ሆነ ራሱን እንደ መንግስት ሲቆጥር የኔ ጀግና ማለቱ ውድ ዋጋ የሚያስከፍል ነው። ሁለቱም ጎራ የሚያዝበት አይደለም፣ አጥፊ ነው። መስከን መነጋገር ነው ብቸኛው አማራጭ። ያለፈውን አይተናል። የሚመጣውም ተነጣጥለን ተፈራርጀን የምንወጣው አይሆንም። እየመረረውም ሊገድለው ከሚፈልገው ጋር ተመካክሮ የውስጥ አንድነቱን እያጠናከረ ያለ አካል የወሰነውን አምጥቶ የራስ ህዝብ ላይ ለመተግበር የሚደረገውም ጭብጨባ ስለበዛም የህዝብ ወኪል ነኝ ብሎ የሚያምነውም ከህዝብ በታች መሆኑን አውቆ ስክን ቅዝቅዝ ብሎ በአንድነት የሚቆምበት መንገድ ላይ ጫና መፍጠር አዋጭ ነው። ጦርነቱ አላበቃም። ሁሉም አስፈላጊ ነው። አንድነት ወሳኝ ነው። ለህዝብ ሲባል በየፊናው ያለው ለራሱ የሚሰጠውን የተዛባ ስዕል አውልቆ ሌሎች የራሳቸውን አስተካክሎ የሚሰጡት መሰሪ ምክር ወደ ጎን ብሎ በአንድነት እንዲቆም ማድረግ የህልውና ጉዳይ ነው። ካለፈው መንገድ መማር ያስፈልጋል። በሆነ ባልሆነው ስንጨቃጨቅበት ከነበርንባቸው ጊዜያት የከፋም የሁላችንንም አንገት የሚቀነጥስ ምንም የማያተርፍ ማንንም የማያልፍ ጠላት በቅርብ ወራት አይተናል። አሁንም እንደወረረን ነው። ለዚህ ሁሉ መፍትሄው ስክነት ነው። መስከን ያለባቸው አካላትን እንዲሰክኑ ግፊት ማድረግ ነው። ቹቹ ያለባቸው ደግሞ በዚህ ጉዳይ ላይ የሚከተለውን መልእክት አስተላልፏል። ለአማራ የሚሻለው ጥቃቅን ወይም መለስተኛ የሆኑትን የአመለካከትና ተግባራት ልዩነት ወደ ጎን ብሎ ሁሉም አማራ በጋራ በሚስማማባቸው አጀንዳዎች ዙሪያ በጋራ መቆም ነው። በዚህ ሐሳብ መስማማት ከቻለን እንደ አማራ ቢያንስ በሚከተሉት ሶስት ወሳኝ ወቅታዊ አጀንዳዎች ዙሪያ የጋራ ወጥ አቋም እንያዝ ይላል። አንደኛም፣ ህወሓት አስተማማኝ በሆነ መልኩ አለመደምሰሱን፣ ጦርነቱ አለመጠናቀቁን አምነን ለዚህም ሲባል አስፈላጊውን ሁለንተናዊ ዝግጅት ማድረግ ያስፈልጋል በሚለው አጀንዳ ላይ እንግባባም። ከእያንዳንዳችን የሚጠበቀውን ኃላፊነት እንወጣም። ሁለተኛ፣ የህግ የበላይነት በአማራ ክልል ነፍስ እንዲኖረው የጋራ አቋም ይኑረን። የህግ የበላይነት ባልሰፈነበት ኢንቫይሮንመንት የሚኖር ማህበረሰብ የሚያጣው ሰላሙንና ደህንነቱን ብቻ ሳይሆን ልማቱንም ጭምር ነውና በሂደትም ወደ ከፋ ድህነት ያመራል። ከዚያም ብቁ ተገዳዳሪና ተደራዳሪ ለመሆን የሚያስችል ፖለቲካዊና ኢኮኖሚያዊ አቅም ስለማይኖረው ሌሎች የሚሉትን ብቻ እየሰማና እየተገበረ ለመኖር ይገደዳል። ምክንያቱም አቅም የለማም። ሶስተኛም፣ በመጪዎቹ ጥቂት ወራት ሀገራዊ የምክክር መድረክ እንደሚጀመር ይጠበቃል። ይህ መድረክ የኢትዮጵያም በተለይም የአማራ መታጠፊያ ይሆናል። አማራ በዚህ መድረክ
የሰጥቶ መቀበልን መርህ መሰረት አድርጎ በሚደረግ ምክክርና ድርድር አንድም የመደራደር አቅሙን አሳድጎ በመቅረብ መሰረታዊ ጥቅሞቹን አስጠብቆ ይዘልቃል ወይም የመደራደር አቅሙን ሳይገነባና ቀይ መስመሮቹን በውል ሳይለይና በተገቢው ሳይዘጋጅ ወደ ምክክር መድረኩ ዘው ብሎ ገብቶ የአማራን ጥቅም ማስከበር ይሳነው ይሆናል። ስለዚህ በዚህ ወሳኝ ቦነ ሀገራዊ ምክክር መድረክ የአማራ ህዝብ ጥቅም በሚዛኑ ቦታ እንዲገኝ ሁሉም የአማራ ህዝብ በተለይም ጉልሃኑ ኤሊቱ ክፍል በአጀንዳዎች ዙሪያ በጋራ ሊመክሩ ሊዘክሩና ወጥ አቋም ሊይዙ ይገባል። ይህ ደግሞ ነገ ባይሆን ዛሬ መጀመር አለበትም። ፋኖ የኢትዮጵያ ችግር የሚሆን ስብስብ አይደለም። ከዚያስ ይልቅ ለሀገሩ መዋች መሆኑን ካሳየ ወራት አላለፈም። የትም ቦታ ይብቀል፣ የትም ቦታ ላይ ይኑር፣ የፋኖ ግብሩ አንድ ነው። ከማንም ያልተሰወረው እውነታም ፋኖ ደብተርና በር የጨበጡ ተማሪዎችን አላገተም፣ አልደፈረም፣ ንጹሃንን አልገደለም፣ ባንክን ጨምሮ የሰዎችን ሀብትና ንብረታቸውን አልነካም። በአንጻሩ ከህዝብ በፊት የሞተም አካሉ የጎደለና ለሞት ዝግጁ የሆነን ፋኖ ግን በአይናችን አይተናል። ጥሪያቁ ባለፉት ጊዜያት ለህዝብ መከታየውና ከወገኑ በፊት የሞተና ለሞት ዝግጁ የሆነ ፋኖ እንጂ ለማንኛውም አካል ስጋት የሆነ ፋኖ አልነበረም። በደግ ጊዜ በላቡ አደር፣ በክፉ ጊዜ ደግሞ ወታደር የሚሆነው ፋኖ በአሁኑ ሰዓት ደግ የሚባል ጊዜ ጨርሶ በመጥፋቱ እኮ ነው። ከመደበኛ ህይወቱ ተነጥሎና ተነጥቆ ወገኖቹን ከተደቀነባቸው አደጋ ለመጠበቅና ከህዝብ በፊት እኔ መስዋዕት ልሁን ብሎ ራሱን ለመስዋዕትነት አጭቶ የተቀመጠው ይህ ቆራጥ ወገናችን ሊታዘንለት፣ ሊታሰብለትና ሊደገፍ እጥረት ካለም ቀርበው ሊያማክሩት የሚገባው እንጂም የጥፋ የሚባል ኃይል አይደለም የሚሉን ደግሞ ጌትነት ይርሳው ናቸው። ፈጣሪ ሀገራችንን ከክፉ ነገር ይጠብቅልን። አበቃን። መልካም ጊዜን ተመኘን።